سلام ديناتو ود بيتسابوش زاري يلاچو متوت مرتي كاميرا طرات اللاچو تبلو يتمرطو امست سمارت سلكوچن يجمت چالو مالتنو ودا گوداچ دميتاوقو سمارت سلكوچ تمرچ كم يادرگاچو وست كاميرا طرات اندو نو مالتنو የስማርት ስልክ አምራቾች ለካሜራ ጥራት ትኩረት ሰጥተው እየሰሩ ይገኛሉ ማለት ነው። ስማርት ስልክ ግዢ ላይም የማሻሻ ነጥብ እየሆነ ከመጣው ውስጥ የካሜራ ጥራት አንዱ ነው ማለት ነው። በዚህ መሰረት ባላቸው የካሜራ ጥራት ቀዳሚው ስፍራ የያዙ አምስት ስማርት ስልኮች ነው ማለት ነው። መጣቁማችሁ አብራችሁን ቆዩ። እንግዲህ በመጀመሪያ ደረጃነት የተቀመጠው iPhone 14 Pro ነው ማለት ነው። በቅርቡ ይፋ የተደረገው iPhone 14 Pro 48 ሜጋ ፒክሰል ካሜራ የተገጠመለት ሲሆን እጅግ ጥራት ያላቸው ምስሎች ውብ ተፈጥሯዊ ቀለሞችን በተጠበቀ መልኩ ማንሳት ይችላል ማለት ነው። ሰፊ ማዕዘን ያለው ሌንሱ ምርጥ ከሚባሉ ውስጥ አንዱ ሲሆን አነስተኛ ብርሃን ሲኖር እና በምሽት ጥራት ያላቸው ምስሎች ያነሳል ማለት ነው። ይህ በመጀመሪያ ደረጃ እየተቀመጠ ነው ማለት ነው። ሌላኛው ሁለተኛ ደረጃ ላይ እየተቀመጠ Google Pixel 7 Pro ይባላል ማለት ነው። Google Pixel 7 Pro ስማርትፎን 3 ሌንስ ያለው ካሜራ የተገጠመለት ሲሆን የካሜራው ጥራትም 50 ሜጋ ፒክሰል መሆኑ ተጠቅሷል ማለት ነው። እጅግ ጥራት ያላቸው ምስሎች ያነሳል የተባለ ሲሆን አምስት እጥፍ ዙም ያለው ሲሆን ይህም በርቀት ላይ ያለ ነገርን በጥራት ለማንሳት ያስችላል ማለት ነው። ይህም በሁለተኛ ደረጃነት ተቀምጧል ማለት ነው። ሌላኛው ሶስተኛው Samsung Galaxy 22 Ultra ይባላል ማለት ነው። Samsung Galaxy 22 Ultra 50 ሜጋ ፒክሰል የካሜራ ጥራት ያለው ሲሆን እስከ 8K ቪዲዮ ጥራት ያለው ቪዲዮ መቅረጽ እንደሚችል ተነግሮለታል ማለት ነው። 10 እጥፍ ዙም ያለው ሌንስ ያለው ሲሆን ይህም በርቀት ላይ ያለ ነገር በጥራት ለማንሳት ያስችላል ማለት ነው። ይህ በሶስተኛ ደረጃነት የተቀመጠ ነው ማለት ነው። ሌላኛው አራተኛ ደረጃ ላይ የተቀመጠ Sony Xperia Pro 1 ይባላል ማለት ነው። Sony Xperia Pro 1 እያንዳንዳቸው 12 ሜጋ ፒክሰል የምስል ጥራት የሚያነሱ 3 ሌንሶች የተገጠሙለት ሲሆን ይህም ምስሎችን በጥራት እንዲያነሳ አስችሎታል ማለት ነው። ሌላኛው በመጨረሻ ወይም በአምስተኛ ደረጃ የተቀመጠው Huawei Mate 50 ይባላል ማለት ነው። በየትኛውም የዓለም ክፍል በሳተላይት የሚሰራ Mate 50 ስማርት ስልክ ከጀርባው 4 የካሜራ ሌንሶች የተገጠሙለት ሲሆን ሌንሶቹም 50 ሜጋ ፒክሰል 13 ሜጋ ፒክሰል እና 12 ሜጋ ፒክሰል ናቸው ማለት ነው። ከፊት ለፊት አለያም ለፊት ካሜራ ደግሞ አንድ ሲሆን የሌንሱ ምስል የማንሳት ጥራትም 13 ሜጋ ፒክሰል ነው ማለት ነው። እንግዲህ ይህን ይመስላል ማለት ነው። አምስት ምርት የካሜራ ጥራት አላቸው ተብሎ የተመረጡ ስማርት ስልኮች የተባሉትን አቅርቤላችኋለሁ ማለት ነው። መረጃው ከተመቻችሁ ላይክ እና ሰብስክራይብ እንዲያደርጉ በትህትና ጠይቃለሁ። በያላችሁበት ሰላም ሁኑ። ቻው፣ ይመቻችሁ።